አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጤና ይስጥልኝ ክብራትና ክብራን፣ ውድና የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ዕለተ ማክሰኞ መስከረም 7 2017 የምንዛሬ መረጃ ይዤላችሁ ቀርብ ያለው። ሰሞኑን ምንዛሬ ጥቁር ገበያ እየጨመረ ይገኛል። እንዲሁም በንግድ ባንክና በግል ባንኮች አሁንም ጭማሪ ያሳዩ ይገኛል። ፉክክሩ እንደቀጠለ ነው። እሱንም እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናችን አዲስ ከሆናችሁ ሰብስክራይብ አድርጉ። ቀጥታ ወደ መረጃው አለፍኩ። በዛሬው ዕለት አንድ የአሜሪካን ዶላር ከትናንትና አንጻር የሁለት ብር ጭማሪ አሳይቷል። 131 ብር ከ50 ሳንቲም ነው እየተመነዘረ የሚገኘው በጥቁር ገበያ። እንዲሁም በንግድ ባንክም ጭማሪ አሳይቷል። የአራት ብር ጭማሪ 112 ብር ከ40 ሳንቲም እየመነዘረ ይገኛል። በግል ባንኮች 115 ብር ከ10 ሳንቲም ነው ከፍተኛ የአሜሪካን ዶላርን እየመነዘሩ የሚገኙት። እንዲሁም ዩሮ ነው። አንድ ዩሮ በብላክ ማርኬቱ 146 ብር ከ41 ሳንቲም እየተመነዘረ ይገኛል። ይህም ጭማሪ አሳይቷል። እንዲሁም በባንኮች ደግሞ አንድ ዩሮን 125 ብር ከ07 እየተመነዘረ ይገኛል። ንግድ ባንክ ጭማሪ አሳይቷል። ከፍተኛ አዋሽ ባንክ ነው 128 ብር ከ08 እየመነዘረ የሚገኘው ማለት ነው ዩሮን። ስዊስ ፍራንክን ደግሞ አንድ ስዊስ ፍራንክ በብላክ ማርኬቱ በጥቁር ገበያው 155 ብር ከ76 ሳንቲም እየተመነዘረ ሲሆን እንዲሁም በባንኮች ደግሞ በንግድ ባንክ 133 ብር ከ16 ሳንቲም ነው እየተመነዘረ የሚገኘው። እሱም ጭማሪ አሳይቷል። በአዋሽ ባንክ 136 ብር ከ36 ሳንቲም ከፍተኛ እየተመነዘረ ይገኛል ማለት ነው። ወደ ሌላኛው መረጃ ስናልፍ ካናዳ ዶላር ሲሆን አንድ ካናዳ ዶላር በብላክ ማርኬቱ 96 ብር ከ88 እየተመነዘረ ሲሆን በባንክ ደግሞ በኢትዮጵያ ንግድ ባንክ 82 ብር ከ69 እየተመነዘረ ይገኛል። አዋሽ ባንክ ከፍተኛ 84 ብር ከ68 እየመነዘረ ይገኛል። ሌላው አውስትራሊያን ዶላር ነው። አንድ አውስትራሊያን ዶላር በጥቁር ገበያው በብላክ ማርኬቱ 88 ብር ከ73 ሳንቲም ነው እየተመነዘረ የሚገኘው። እንዲሁም በባንክ ደግሞ 75 ብር ከ82 ሳንቲም በኢትዮጵያ ንግድ ባንክ እየመነዘረ ይገኛል። ጭማሪ አድርጓል ኢትዮጵያ ንግድ ባንክ ሁሉም ምንዛሬዎች ላይ። እንዲሁም ከፍተኛ በአዋሽ ባንክ 72 ብር ከፍተኛ 77 ብር ከ65 ሳንቲም ነው እየተመነዘረ የሚገኘው አውስትራሊያን ዶላር ማለት ነው። ሌላው የቻይና ዩሃን ነው። አንድ የቻይና ዩሃን በብላክ ማርኬቱ በጥቁር ገበያው 18 ብር ከ56 ሳንቲም ነው እየተመነዘረ የሚገኘው። እንዲሁም በባንክ ደግሞ 15 ብር ከ84 ሳንቲም በኢትዮጵያ ንግድ ባንክ እየተመነዘረ ይገኛል። እንዲሁም አዋሽ ባንክ 16 ብር ከ23 ሳንቲም ነው ከፍተኛ እየተመነዘረ የሚገኘው። ቡና ባንክ 16 ብር ከ21 ሳንቲም እየመነዘረ ይገኛል። እንግዲህ የእንግሊዝ ዩሮ ነው። አንድ ዩሮ በጣም ጭማሪ አሳይቷል። በብላክ ማርኬቱ 173 ብር ከ88 ሳንቲም እየተመነዘረ ሲሆን በባንክ ደግሞ 148 ብር ከ42 ሳንቲም ነው እየተመነዘረ የሚገኘው በኢትዮጵያ ንግድ ባንክ። እንዲሁም በግል ባንኮች 151 ብር ከ99 ሳንቲም አዋሽ ባንክ እየመነዘረ ነው። በሁለተኛ ደረጃ ቡና ባንክ 151 ብር ከ86 ሳንቲም እየተመነዘረ ይገኛል ዩሮን ማለት ነው። አንድ የኩዌት ዲናር በብላክ ማርኬቱ 431 ብር ከ45 ሳንቲም እየተመነዘረ ሲሆን በንግድ ባንክ 368 ብር ከ62 እየተመነዘረ ይገኛል። ከፍተኛ አዋሽ ባንክ 377 ብር ከ49፣ በሁለተኛ ደረጃ ቡና ባንክ 377 ብር ከ16 እየመነዘረ ይገኛል ማለት ነው። ሌላው የድርሃም ነው። የዱባይ ድርሃም በብላክ ማርኬቱ 35 ብር ከ85 ሳንቲም ነው እየተመነዘረ የሚገኘው። እንዲሁም በንግድ ባንክ 30 ብር ከ60 ሳንቲም እየተመነዘረ ሲሆን አዋሽ ባንክ ከፍተኛ 31 ብር ከ34 በግል ባንክ እየተመነዘረ ይገኛል። ሌላው የሳውዲ ሪያል ነው። አንድ የሳውዲ ሪያል በጥቁር ገበያው 35 ብር ከ09 ሳንቲም እየተመነዘረ ሲሆን እንዲሁም በኢትዮጵያ ንግድ ባንክ 29 ብር ከ95 እየተመነዘረ ይገኛል። በአዋሽ ባንክ 30 ብር ከ67 ከፍተኛ እየተመነዘረ ይገኛል። ሌላው የኳታር ሪያል ነው። አንድ የኳታር ሪያል በብላክ ማርኬቱ 35 ብር እየተመነዘረ ይገኛል። እንዲሁም የኦማን ሪያል በብላክ ማርኬት አንድ የኦማን ሪያል 342 ብር ከ15 ሳንቲም እየተመነዘረ ሲሆን በባንክ ደግሞ 291 ብር ከ97 ሳንቲም በኢትዮጵያ ንግድ ባንክ እየተመነዘረ ይገኛል።
እንዲሁም አዋሽ ባንክ 299 ብር እየመነዘረ ይገኛል። ከፍተኛ በግል ባንኮች ማለት ነው። አንድ የጆርዳን ዲናር 185 ብር ከ63 ሳንቲም እየተመነዘረ ሲሆን በጥቁር ገበያው በንግድ ባንክ 158 ብር ከ55 ሳንቲም እየተመነዘረ ይገኛል። ከፍተኛ አዋሽ ባንክ 162 ብር ከ36 ሳንቲም እየተመነዘረ ይገኛል። ሌላው ባህሬን ዲናር ነው። አንድ ባህሬን ዲናር በጥቁር ገበያው 349 ብር ከ35 ሳንቲም እየተመነዘረ ሲሆን በንግድ ባንኮች ደግሞ አንድ የባህሬን ዲናርን 298 ብር ከ29 ሳንቲም እየተመነዘረ ይገኛል። ጭማሪ አሳይቷል። እንዲሁም አዋሽ ባንክ 305 ብር ከ47 ሳንቲም ከፍተኛ እየመነዘረ ይገኛል ማለት ነው። ሌላኛው የኢንዲያን ሩፒ ነው። አንድ ኢንዲያን ሩፒ በብላክ ማርኬቱ በጥቁር ገበያው 1 ብር ከ56 ሳንቲም እየተመነዘረ ሲሆን በባንኮች ደግሞ 1 ብር ከ34 እየተመነዘረ ይገኛል። ሌላው የቱርክ ሊሬ ነው። አንድ ቱርክ ሊሬ በብላክ ማርኬቱ በጥቁር ገበያው 3 ብር ከ87 ሳንቲም እየተመነዘረ ሲሆን በባንክ ደግሞ 3 ብር ከ30 ከፍተኛ 3 ብር ከ38 ሳንቲም እየተመነዘረ ይገኛል ማለት ነው። እንግዲህ ምንዛሬ በንግድ ባንክ ጭማሪ እያሳይ ይገኛል። ሌላው አንድ ስዊድሽ ክሮን ነው። 10 ብር ከ52 ሳንቲም እየተመነዘረ ይገኛል። አንድ ኖርዌይ ክሮን 9 ብር ከ90 ሳንቲም እየተመነዘረ ይገኛል። አንድ ዳንሽ ክሮን 15 ብር ከ64 እየተመነዘረ ይገኛል። አንድ ጅቡቲ ፍራንክ 0.63 ሳንቲም እየተመነዘረ ይገኛል። አንድ የጃፓን የን 0.74 ሳንቲም እየተመነዘረ ነው። እንዲሁም አንድ ኬንያ ሽልንግ 0.87 ሳንቲም እየተመነዘረ ይገኛል። እንዲሁም ሳውዝ አፍሪካ ራንድ 6 ብር ከ37 ሳንቲም እየተመነዘረ ይገኛል ማለት ነው። እንግዲህ በዛሬው ዕለት አንድ የአሜሪካን ዶላር በንግድ ባንክ ጭማሪ አሳይቷል። 112 ብር ከ39 ሳንቲም እየገዛ 124 ብር ከ75 እየሸጠ ይገኛል። የእንግሊዝ ፓውንድን ደግሞ 141 ብር ከ63 እየገዛ 157 ብር ከ94 እየሸጠ ይገኛል። ዩሮን 125 ብር ከ01 እየገዛ 138 ብር ከ76 ነው እየሸጠ የሚገኘው። ጭማሪ አድርጓል የኢትዮጵያ ንግድ ባንክ በዛሬው ዕለት ምንዛሬው ላይ ማለት ነው።